ሰላም እንዴት አላችሁ ውድ የአድቫንስ ቴክስ ቤተሰቦች በዛሬው ቪዲዮ ላይ ማሳያችሁ እንዴት እስከዛሬ እየቆራረጥን ስክሪንሾት የምናደርገውን አንድ ረጅም የሆነ ዌብሳይት ሊሆን ይችላል የጎበኘን አስፈላጊ የሆነ ሊሆን ይችላል ወይም ለትምህርት ወይም ሌላ ነገር ያን ስክሪንሾት የምናደርገውን ስክሮል እያደረግን ወደታች እንደገና ስክሪንሾት እያደረግን የምንጠቀመውን እንዴት በአንድ ላይ ስክሪንሾት እንዲያደርግልን ማድረግ እንችላለን የሚለው ነው። ይሄንን ለማድረግ አንድ አፕሊኬሽን ታወርዳላችሁ ስሙ ሎንግሾት ይባላል ፕሌይ ስቶር ላይ ታገኙታላችሁ። አፕሊኬሽኑን ካወረዳችሁ በኋላ ትከፍቱታላችሁ ከዛም ፐርሚሽን ጠይቃችኋል አለው ትሉታላችሁ። ከዛ አውቶ ስክሮል ምትላለሽ እዚህ ጋር ምልክት ካረኩባት እሷን ትነኩና ኦኬ ትሉታላችሁ። ከዛ በኋላ ወደ አክሰሲቢሊቲ ይወስዳችኋል። ሎንግሾት ምትለዋን አይታችሁ ኦን ታደርጓታላችሁ ታግል በተኗን። ከዛ ትመለሳላችሁ። ከዚህ በኋላ ካፕቸር ምታረጉበትን ዌብሳይት ትገባላችሁ እዚህ ካፕቸር ዌብ ፔጅ የሚለውን ከዚህ በኋላ እዚህ ጋር የዌብ ፔጁን ታስገባላችሁ። ለምሳሌ ጉግል ላይ አስገብቶኛል እዚህ ጋር የሆነ ነገር ሰርች ላድርግ ለምሳሌ ቴክኖሎጂ ይሄው አሁን የኔ ዌብሳይት ስክሪንሾት ማድረግ ብንፈልግ ያንዳንዱን ወደታች ያወረድን ነው አንድ ስክሪንሾት ምናደርገው ይሄንን ያንዳንዱ ያወረድን ለየብቻ ስክሪንሾት ምናደርገው እንዴት በአንድ ስክሪንሾት እናደርጋለን የሚለው ነው። ስታርት ፖዚሽን ተሰጥቷላችሁ ለምሳሌ እኔ ስታርት ፖዚሽን ይቻለሽ እዚህ ጋር እንደ ስታርት እንዲያደርግ ፈለኩ እዛ ኤንድ ፖዚሽን እንፈልገው ቦታ ጋር እንዲያቆም አድርጓለሁ እዚህ ጋር ሄድና ይሄው ለምሳሌ እስከዚህ ያለው ሙሉ ስክሪንሾት እንዲያደርግልኝ ከፈለኩ ኢንድ ሄር ኤንድ ካፕቸር ምትላለሽ እዚህ ጋር ከስር እሷን ትጫናላችሁ። ከዛ በኋላ ይሄው አሁን ስክሪንሾት አድርጎ ጨርሷል ማለት ነው። ይኸውላችሁ እንደምታዩት ይሄው ሙሉ ከዚህ ጀምሮ ይሄው በአንድ ካፕቸር አድርጎልኛል ማለት ነው። ይሄው በአንድ በፎቶ በፒኤንጂ አስቀምጦታል ማለት ነው። ይሄው እንደምታዩት ፎቶ ነው ልክ እንደዚህ ፎቶ ነው። ዛውጭ ጋለሪ ገብታችሁ ማግኘት ትችላላችሁ። ከዛ በኋላ ጋለሪያችሁ ጋር ትገቡና ይሄው ጋለሪ ጋር ይሄው በፎቶ መልክ ልክ እንደዚህ በረጅሙ አሪፍ አድርጎ አስቀምጦልኛል ማለት ነው። ይመቻችሁ በጣም አሪፍ ቴክኖሎጂ ነው ተጠቀሙበት። ቪዲዮ ከተመቻችሁ ላይክ እንዲሁም ሰብስክራይብ አድርጉ። ባይ ባይ ይመቻችሁ።